ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ በጎ ነው። የጌታ ስም ብሩክ ይሁን። ባለንበት ሰላሙን አብስቶ ይህን ሰዓትና ይህን ጊዜ ያደረሰን የእግዚአብሔር ስም ለዘላለም ይባረክ። እኔ ባለሁበት ሰላም ነኝ፣ እናንተም ባላችሁበት በየስፍራ በእግዚአብሔር በፈቀደውና በወሰነው ስፍራ ያላችሁ ፍጥረታት፣ የእግዚአብሔር እስትንፋስ ያላችሁ ሁላችሁ በኢየሱስ ስም ሻሎም እላለሁ አሉ። በጌታ በኢየሱስ ስም ሰላም ያደረገው ፍቅሩን ያበዛው ከአቅሙ በላይ የሆነ ፍቅር ለእኛ የሰወልን ኢየሱስ ይባረክ። በሱ ኃይል በሱ ጉልበት ነው ይቆም ነው። የጌታ ስም ለዘላለም ይባረክ። ዛሬም ቢሆን የእግዚአብሔር ኃይል ተገልጦ ተወርቶ አያልቅ። ሁሉም ቢያወራ ብናገር የእግዚአብሔር ክብር ይለያል፣ ኃይሉ ይለያል፣ ግሎሪው ይለያል፣ መንፈሱ ይለያል፣ ፕሬዘንሱ ይለያል። ሃሌሉያ! ይሄ ለገባው ሰው ነው፣ ፍቅሩን ለቀመሰው ሰው ነው፣ እለት እለት ለምናፍቀው ሰው፣ እለት እለት ፍሬ ለሚያደርግ፣ እለት እለት በሱ ጉያ ላለው ሰው ፍቅሩ በጣም የበለጠ ስለሆነ የእግዚአብሔር ቤተሰቦች፣ የአገልጋይ ምስጢር ቤተሰቦች፣ በዚህ ፕላትፎርም የምትገኙ ሁላችሁም በኢየሱስ ስም ሻሎም ብያቸዋለሁ። በድጋሚ ኤፒኤስ ስደርሳችሁ እንደ መጀመሪያም በክርስቶስ ኢየሱስ ፍቅር ላይክና ሼር ብዙ መንገድ አፕሪሼት በማድረግ እንድትረዱኝ በኢየሱስ ስም እለምናችኋለሁ። በአገር ውጭ ያላችሁ በስደት ምድር ያላችሁ እህቶቼ ልክ እንደ እኔ የምታገለግሉ በማይመች ስፍራ እየተንቀጣቀጣችሁ አንድ ቃል ለማውጣት እየከበዳችሁ የምታገለግሉ ቀን ትመጣለች፣ ቀን ትመጣለች። እግዚአብሔር ቀን ሳይሰጠን አንዳች ነገር አይሆንም። ቀን ይመጣል። አንቺ ተቸግረሽ አንተ ተቸግረህ አገልግል፣ ብቻ እሱን ተከተል፣ እግዚአብሔር ቀን ያመጣል። ይህንን እያልኳችሁ በኢየሱስ ክርስቶስ ስም ዛሬ ወንጌላችንን አብሶም እግዚአብሔር አምላክ ለእኛ ምን በምን በኩል ነው ራሱን የሰጠን የገለጠልን ኃይሉ የታየልን እንዴት ነው የሚለውን በክርስቶስ ኢየሱስ ስም አብረን እንካፈላለን። ክብር ለእግዚአብሔር ይሁን። ኢየሱስ ትልቅ ነው። ኢየሱስ ትልቅ ነው። እግዚአብሔር ልጅ ኢየሱስ ትልቅ ነው። ከሚለው በላይ ትልቅ ነው። ከምናገረው በላይ ትልቅ ነው። እውነት በእኔ አይምሮ በእኔ አስተሳሰብ አይመዘንም። እኔን ወዶ እንደ ሰው ታረደ። እኔን ወዶ እንደ ሰው እንደ በግ ተራመደ። ባሪያ መልክ ይዞ ዝቅ አለ። ዝቅታን ከኢየሱስ እንማራለን። ዝቅታን ከኢየሱስ እንማራለን። ትሁትነትን ከኢየሱስ እንማራለን። ይቅርባይነትን ከኢየሱስ እንማራለን። ፍቅርን ከኢየሱስ እንማራለን። ግን የምንማረው ትምህርት የምንማረው ፍቅር ውስጥ እየኖረን ነው? ይህን ለእናንተ ትቻለሁ። ዛሬ ስናገለግል እየኖረን ነው ወይስ ሲወጋህ በዚህ ሲመተ ይህን እየሰጠህ ነው? ሲወጋ ይመልሰህ ወይስ እየወጋህ ነው ወይስ ይቅር እያልከው? ኢየሱስ እንዲህ ሲያደርጉት ግን ይቅር ብሏል፣ እንዲህ ሲያደርጉት ግን አላወቁም ብሏል። ኢየሱስ ለዘላለም ይባረክ። ስለዚህ እንዴት አውርተን እንጨርሰዋል? እንዴት ብለን እንጨርሰዋል? የእሱ ፍቅር የለ ሃሌሉያ! ወንጌልን እንሰማለን። ብዙም ሰዓታችንን አላቃጥልም። እንጸልይ። አባት ሆይ በሰማይ በምድር ከፍ በል። ይህን ማለዳ የሰጠኸኝ አባ ተመችቼህ አይደለም። ስምህ ብሩክ ይሁን። እግዚአብሔር አምላክ ከዚህ ደቂቃ ጀምሮ ይችን ምድር አንተ ባርካት። አባት ሆይ ሰማይና ምድር ለአንተ ክብር ስለተሰጠ ስምህ ብሩክ ይሁን። በዚህ ሁሉ ላይ አንተ ስለምትከበር ከፍ በል። አንድ ዳኛ አይደለም የሚወራው፣ አንድ አዋቂ አይደለም፣ አንድ ሳይስተኛ አይደለም የሚወራው። ራስህን ለእኛ የሰጠህ ኢየሱስ እየተወራ እየተመለክ ለዘለዓለም አዲስ ሆነ በእኛ ውስጥ እንድትኖር ፈቃድ ይሁን። አብልጠን እንድንወድህ አብልጠን ወደ ውስጥህ እንድንገባ እግዚአብሔር ሆይ እጅህ ከእኛ ጋር ትሆን፣ መንፈስህ ከእኛ ጋር ይሁን፣ ኃይልህ ከእኛ ጋር ይሁን። ጌታ ሆይ ይህን ሁሉ ስል ኃጢአተኛ ነኝ፣ ምሕረት ይብዛልኝ። ቃሌን ይዤ ስቆም አባ ሰባኪ ይመስላለሁ። ከዚህ ስወርድ ሌላ እንዳልመስል በደም ይሸፍነኝ። አባት ሆይ ያንተ ክብር ያንተ መንፈስ ከውስጤ አይለይ። የገባውበት ስፍራ ሁሉ አንተ ግባ፣ የወጣውበት ስፍራ ሁሉ አንተ ሁን። አባት ሆይ በዚች ምድያ ላይ ያሉት ሁሉ በልጅ በኢየሱስ ስም እጸልያለሁ። ዛሬ ከዚህ ከልጆች ከኢየሱስ ክርስቶስ ደም የተነሳ ካወቅነው በላይ በጣም እንድንቀርብ እግዚአብሔር እርደን። ከቀመስነው በላይ በጣም እንድንበላ እርደን። መንፈስ ቅዱስ አንተው ተናገር። ልብህን ከልብህ ለልባችን አንተ ተናገር።
ቤተሰቦቻችንን፣ ምድራችንን፣ ህዝባችንን፣ መውጣታችንን፣ መግባታችንን፣ ነጩንም ጥቁሩንም እግዚአብሔር በደም ይሸፍን። ላላወቁት አይኖቻቸውን አብራ፣ እንዲያዩ እግዚአብሔር በእንቅልፍ ንካቸው፣ እንዲያዩ እግዚአብሔር በአሁን ይንካቸው። እግዚአብሔር አምላክ ንብከደነጾር ስለ ዳንኤል እንዲያውራ እንቅልፍ ያነሳው ጌታ እግዚአብሔር አምላክ በአለቆች ላይ በአያላኖች ላይ በኢየሱስ ስም እንቅልፍ የሚያነሳ የአንተ ኃይል ይውረድ፣ የአንተ እይታ ይውረድ። ታደርጋለህ፣ እናምናሃለን። ከፍ ብላይ ታይ። ስለ ስምህ አንተ በእኛ ውስጥ ተመላለስ። ስለ ስምህ ታምርን ስራ። ስለ ስምህ ታሪክን ስራ። ስለዚህ ሁሉ ተባረክ። ወዳሃለው። በምትወደው ሞት እንድዳረከው ህያው በሆንከው በኢየሱስ ስም አሜን። ሃሌሉያ! ኢየሱስ ጌታ ነው። ፊልጵዎስ ምዕራፍ 2 ቁጥር 7 ያለውን ቃል በጌታ በኢየሱስ ስም አነባለሁ። ይህ ቃል በኢየሱስ ስም ሲያነበው ማልጠግበው ክፍል ነው። ሲያነበው ማልጠግበው ክፍል ነው። በቃ ለምን ስለማን ባዶ እንዳደረገ ራሱን ሁላችን እንረዳለን። ኢየሱስ ጌታ ነው። ስለማን እንደተሰዋ ሁላችን እንረዳለን። ክብር ለእግዚአብሔር። በኢየሱስ ስም አነባለሁ። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በደንብ እናዳምጥ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳ የታዘዘ ሆነ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። በዚያም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገ፣ ከስምም ሁሉ በላይ ያለውን ስም ሰጠ። ይህን በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሃሌሉያ! ኢየሱስ ለዘለዓለም ይባረክ። ይህንን ቃል ያነበብኩት ከ7 እስከ 11 ነው። ኢየሱስ ጌታ ነው። ዋና ሀሳቤ እንገባለን። ክብር ለእግዚአብሔር። ይህን ካነበብኩኝ ሁላችን ዋና ሀሳባችን ላይ እንገባለን። እንዴት ነው? ነገር ግን የምን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ስለ እኔ ነው ባሪያ መልክ የሆነው። ስለ እኔ ነው ዋጋ የከፈለው። ስለ እኔ ነው የደቀቀው። ስለ እኔ ነው ኢየሱስ ጌታ ሳልፈጠር በፊት ለእኔ የተሰዋው ኢየሱስ ነው። ሳትመጣ በፊት ለአንቴ ዋጋ የከፈለው ኢየሱስ ነው። ኢየሱስ ለዘለዓለም ይባረክ። ግን ክርስቶስ ኢየሱስ ለእኔ ለእናንተ ማን ነው? ማን ነው? ማን ነው እሱ? ባዶ ያደረገው ማን ነው? አባቴ ይህንን ዋጋ አይሰጥም። እናቴ ይህንን ዋጋ አትሰጥም። በጣም የምንወደው ወንድም ይሁን ባል ይህንን ዋጋ አይሰጥም። ይለያል። ኢየሱስ ጌታ ነው። ይለያል። ኢየሱስ ይለያል። ወገኖቼ ይለያል። ከምናወራው በላይ ነው። ከምናገረው በላይ ነው። ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀሉ ሞት እንኳ የታዘዘ ሆነ። መዳን ይችላል እኮ አይሆንም ማለት ይችላል። አብ ልጅ እኮ ነው። ግን ይሄ ሁሉ እያለ ዝቅ፣ ይሄ ሁሉ እያለ ለእኔ ለአንተ ዋጋ ከፈለ። ምን ያህል ገብቷችሁ? ምን ያህል በሱ ውስጥ እየኖራችሁ ነው? ምን ያህል ቀምሳችሁ በልታችሁ ነው? ኢየሱስ ጌታ ነው። ሕዝቅኤል ምንድን ነው ያለው? በለው በለው፣ ቃልህን ከበለው በኋላ በአፌ ውስጥ የመረረው ይሄ ኮምጣጤ የሆነው ቃል በአፉ ላይ ሲበለው ሲበለው እንደ ማር ሕይወት ሆኖኝ ቀራ፣ ሰላም ሆኖኝ ቀራ፣ ሕይወት ሆነኝ። ከሚበላው በላይ ሕይወት ሆነ፣ ከምጠጣው በላይ ሕይወት ሆነ። ይህ ሕይወት በኢየሱስም በእናንተና በእኔ ላይ ይገለጥ። ይህ እሳት በእኔና በእናንተ ውስጥ ይገለጥ። በአብ በወልድ በመንፈስ ቅዱስ ኃይል እውነት ይህ የክብር ጌታ፣ ይህ የክብር ንጉስ፣ ይህ የክብር ኃይል ኃይል ነው። እዚህ ቦታ እየተናገረ ያለው ኢየሱስ ጌታ ነው። ዋና ሀሳቤ ላይ ይገባል። ኢየሱስ ለዘለዓለም ይባላል።
በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ለሞትም ያው የመስቀል ሞት እንኳ የታዘዘ ሆነ። የመስቀል ሞት የመጨረሻ አበቃ የተባለው ሞት ኢየሱስ ለዘላለም የሚባል ቁጥር 9 በዚያም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገ። ከስም ሁሉ በላይ ስም የሰጠ ኢየሱስ ነው። በእሱ ስም ነው እኔ የተጠራው። በእሱ ስም ውስጥ ነው እኔ ያለው። እሱ ስም ነው በእኔ ውስጥ የቀረው። የእሱ ስም ነው ባሜና ግንጥኔራ ያስረገጠኝ። የእሱ ስም ነው ሃሌሉያ መናፍስትን ካላይ ያቆረጠው። እሱ ስም ነው አውሎ ነፋስን ጸጥ ያደረገው። የእሱ ስም ነው ማዕበል ውስጥ አብሮ የተናገረው። በእሱ ስም ነው እስራኤልን ይዞ ሲሄድ ሙሴ ላይ ዮርዳኖስ እንደ ግድግዳ እንዲቆም ያደረገው። ከኋላ ፋሮን ሲመጣ ከፊት እንደዚህ የሞላውን ዮርዳኖስ እንዲቆም ትእዛዝ የሰጠው የእሱ ስም ነው። ማንኛውም ሰው ዱላ አንስቶ ቁም አይልም። ስሙ ካላ ግን ስምህ ጋር ስም ነው። የኢየሱስን ስም ነው እግዚአብሔር በኃይል የገለጠ። በኃይል ስሙ ነው። በቃ ዛሬ ስምህ በክርስቶስ ኢየሱስ ኃይል ይገለጥ። ስሙ ላይ ያለው ኃይል ይላለሁ ዛሬ ቃሎች፣ ስሙ ላይ ያለው ኃይል፣ በስሙ ላይ ያለው ኃይል ያገኘን፣ በስሙ ላይ ያለው ክብር ያገኘን፣ በስሙ ላይ ያለው እሳት ያገኘን። ያለ ልክ ኢየሱስ ጌታ ነው። ኤቨረዘንስ ሁሉ ፍጥረት ሁሉ ይህን ጌታ ዋው ያውዬ ይለዋል። እስትንፋሱን ስታጣጥሙት እንዴት ያረካል ወገኖቼ። ልፈላፍት ብር ወርቅ የያዙት እኮ እንደዚህ አርፎ አይተኙ። እኔ እና አንተ ውስጥ ያለው የሰላም አለቃ የስሙ ኃይል ያለ ልክ ከፍ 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 ያደረገን። እሱ ከፍ ስል አንተ እኮ ከፍ ብላል። እሱ ከፍ ስል አንተ እኮ ከፍ ብላል። ይህን ስም ከፍ የሚያደርግ የእግዚአብሔር እሳት በእናንተ ላይ ይገለጥ። ይህን ስም የሚገልጥ የእግዚአብሔር እሳት በእኔና በእናንተ ውስጥ ይገለጥ። ለዚህ ስም የምትሞቱለት፣ ለዚህ ስም የምትንበረከኩለት፣ ለዚህ ስም የምትሰግዱለት፣ ሃሌሉያ ጉልበት ሁሉ ለእሱ ይንበረከክ፣ ምላስ ሁሉ የእሱን ክብር ያውራ አለ እልቫን ያሳካባ አንዶ። በኢየሱስ ክርስቶስም ምላስ ሁሉ የሚያስፈልገውን የእግዚአብሔርን እሳት ይናገር። ጥማቱ ምንድን ነው? ጥማትሽ ምንድን ነው? የተለያየ ነገር ማካበት ነው? የተለያየ ነገር እንድኖር ነው? ስሙ ላይ ያለው ኃይል ያገኛችሁ። ስሙ ላይ ያለው ኃይል ግን ያለ ልክ ከፍ ያደርጋል። በምድር ከፍ ትላለ፣ በሰማይ ከፍ ትላለ። ኢየሱስ ጌታ ነው። ስሙ ላይ ያለው ኃይል ነው አብርሃምን ያገኘው። በዚህም በግራም በቀኝም ያገኘው የስሙ ላይ ያለው ኃይል። ሰማይ እይ ስራዬ ናችኋል፣ ምድር እይ ስራዬ ነው አለ ኢየሱስ ጌታ። ያለ ልክ ግን አብርሃም ሳይታይ ምንም ሳይኖረው ነሽን አባት ሆነ። ኢየሱስ ጌታ አንተ ታዲያ ለአብርሃም ቤት ይህ ስም አይሰራም? እኔ ለአንተ ለእኔ ለዚህ ለአብርሃም ቤት ይህ ስም አይሰራም? ይሰራል። ያለ ልክ ከፍ ያደርጋል። ያለ ልክ አትወጣም የተባልከው ጉድጓድ ላይ ያወጣው ይህ ስም ነው። አታልፊም የተባልከውን መንገድ ያለፍከው በዚህ ስም ነው። ኢየሱስ ጌታ ነው። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለው ስም ሰጠው። ኤልቫንያ ሰከባይ ኢሳይያስ 52:13 ላይ ሄዳችሁ ስታነቡ እነሆ ባሪያዬን በማስተዋል ያደርጋል፣ ይከብራል፣ ከፍ ከፍም ይላል፣ እጅግም ታላቅ ይሆናል። ኢየሱስ ባሪያዬን በማስተዋል ያደርጋል። ኢየሱስ በማስተዋል በጥበብ በእውቀት ያደርጋል፣ ይከብራል። እሺ ከፍ ከፍ ይላል፣ እጅግም ታላቅ ይሆናል። እሱ እጅግ ታላቅ ከመሆኑ የተነሳ አንተ ታላቅ ትሆናለህ። እሱ እጅግ ታላቅ የተከበረ ሲሆን አንተና እኔ ታላቅ እንሆናለን። ኢየሱስ ጌታ ነው። ያለ ልክ ከፍ የሚያደርግ ኢየሱስ በአንተ ውስጥ አለ። ያለ ልክ ከፍ የሚያደርግ ኢየሱስ እኔ ውስጥ አለ። ይህ ግሎሪ እንደ ሰው ሆኖ የተዋረደ ትሁትነትን እንማራለን። ከኢየሱስ ሰላምን የቅር ባይነትን ማርነትን እናያለን። ጨካኝ ልብ የሌለ ነው ኢየሱስ። ጨካኝ ልብ የለውም። ጨክኖ አያቅ በልጆቹ ላይ አንተ እስቲ በምህረት እስቲ ሃሌሉያ። ዳዊት እኮ እልፈጣት ሰርቶ ምንድን ነው ያለ? ዋይ መንፈሴን ከኔ አትውሰድብኝ፣ አንተ ከኔ አትለይ፣ አትራቀብኝ፣
አንተን ካጣው ነው የዘላለም ሞት የሚሞተዋል። ኢየሱስ ጌታ። እግዚአብሔር ማረው አልማረው፣ እግዚአብሔር ተቀበለው አልተቀበለው፣ ከዳዊት ልቡን ነው የወደደው። ያቺ 18 ዓመት ደሟ ስፈስ ታች ካደረግኩ እንደሆነ ደሜ ምንጭ ቁማን ብላ ወስና መጣች። ልቧን ወደደ፣ መዳን አደረጋት። ልቧ ላይ ያለውን ኃይሉ ኢየሱስ ጌታ ስሙ ኃይል ነው የጠራችሁ። የስሙ ኃይል መዳንን ሰጠ። የስሙ ኃይል ዛሬ በአንተና በዘሬህ ላይ ባልዳናው ነገር ላይ የስሙ ኃይል ይገለጥ። የስሙ እሳት ይገለጥ። የስሙ ባህሪ፣ የስሙ ማስተዋል፣ የስሙ ግሎሪ በኢየሱስ ስም ለዚህ ትውል ለእኔ ኔሽን ለአንተ በኢየሱስ ስም ይሄ ቃል ይገለጥ፣ ይሄ ኃይል ይገለጥ። ይህንንም በሰማይም በምድርም ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ይህንን ክብር እኮ ከመሰከርክ በወጣይበት በገባይበት ይህ ምስክር ስትሆን በኃይል ስትገልጥ ያለ ልክ ከፍ እያልክ ያለ ልክ አንድ ሰው ጅንን ብሎ ልብሳም ሆኖ የተለያየ ወጥሮ ስለለበሰ አይደለም። ኢየሱስ ክብር አለ ወይ? ኢየሱስ ሰውን ሰው እንደ ሰውኛ አከብራለሁ፣ ሰውን እንደ ሰውኛ ከፍ አድርገዋለሁ። ከፍታ ግን የምሰጠው ለኢየሱስ ነው። ከፍታ ግን ለጌታ ለኢየሱስ ብቻ ነው። ኢየሱስን ቦታ ማንም እንድናገኝ አልፈልግም። እሱ ቁኑ ያለ ልክ ከፍ እሱ ታይቶ ነው እኔ የታየሁት። እሱ ተገልጦልኝ ነው እኔ በሰውና በእግዚአብሔር ፊት መቆም ቻልኩት። ይህ ኃይል በኢየሱስም በየትኛውም ስፍራ በእናንተ ላይ ይገለጥ። በአገልግሎቻችሁ ላይ ይሄ ኃይል ይገለጥ። በትምህርታችሁ ላይ ይሄ ኃይል ይገለጥ። በማስተዋላችሁ ላይ ይሄ ኃይል ይገለጥ። በቤት አስተዳደርነት ላይ ይሄ ኃይል ይገለጥ። በጥበብ በማስተዋል የሚመራ ይሄ ኃይል ይገለጥ። በበረከታችሁ ላይ ይሄ ኃይል ይገለጥ። በአገልግሎታችሁ ላይ ይሄ ኃይል ይገለጥ። በመውጣት በመግባታችሁ ላይ ይሄ ኃይል ይገለጥ። ቅዱሳኖች በዚህ ኃይል መውጣት በዚህ ኃይል መግባት ይሁንልን። ይህ የስሙ ኃይል ያገኘን። የስሙ ኃይል የስሙ ኃይል እያንዳንዳችን የስሙ ኃይል ያገኝ በኢየሱስ ስም። ቃሉን ለእኔና ለእናንተ እግዚአብሔር ይባርክ። ሼር፣ ላይክ፣ ሰብስክራይብ ማድረጉን እንዳትረሱ። በኢየሱስም በሌላ ቪዲዮ እስከምንገናኝ የእግዚአብሔር መንፈስ በእናንተ ላይ ይሁን። በኃይል ተመላለሱ። ሻሎም።